በሳታችን ልዩ ልዩ ችሎታ ያላችሁ ሰዎች በስቱዲዮም ይመጣሉኛም ደሞ አንዳንድ ያሉበት ድረስ እንሄዳለን ለምን ቀደም ስለሆነ ችሎታ ያስፈልጋል ብቃት ያስፈልጋል እዚህ በራችን ደሞ ሁሌ ክፍት ነው ስለዚህ ዛሬ መጣው እንግዳችን በረከት ተስፋ ይባላል እንግዲህ የጤና መኮንን ነው በሙያው ሙዚቃ ግን ይዞልን መጣል ምን አይነት ሙዚቃ ነው የሚለውን ያስደምጣል በረከት መድረኩ ክፍት ነው እሺ አመሰግናለሁ የኔ ዓለም የኔ አመላንድ ነው አይ የኔ ዓለም አንድ ያለመደኛል የኔ ዓለም መለ ማይ የኔ ዓለም ጤና ይነሳኛል አንቺ ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመጣ አንቺ ጋር ይቀመጥ የልቤ ትርታ አስጨነቀኝ እዚህ ደጋግሞ የመጣ ማትመጭ እንደሆን የማን ተያየ ልቤ መልሽልኝ ሌላ ሰው እንዳይ አይኔ በእንባ ጭጋግ እንደተጋረደ ስንት ጸደ ገብቶ ስንት ክረምት ሄደ የቆረቆረኝ ያሰረኝ ከግር እስከ ራሴ አጉዛው ሊጥለኝ ሲታገል ተረበሸች ነፍሴ አንቺ ጋር ይቀመጥ እባክሽ የፍቅሬ ትዝታ የማትመጭ እንደሆን ምናት ፍቺ እኔ ልንገላታ የማትመጭ እንደው የማላይሽ ለክፋት እንጂ ትዝታ ምነው ቢተወኝ ባይቀሰቅሰኝ ከሌለሽበት ባይመጣ በረከት እንኳን ደህና መጣ እንኳን ደህና ስለመጣ በጣም ደስ ብሎናል እኔም ደስ ብሎኛል በጣም ሰው መቼም ይመመኝ የለም ካመመኝ ግን አንተ ያለበት ቦታ በመጣ ደስ ይለኛል ለምን ልክ ከኔ በፊት ያለችው ታካሚ ስትወጣ ቀጣይ ግባ እንደዛ ምትል ይመስለኛል እና አንዳንድ ጊዜ እንደዚህ ከጤና ሙያ ጋር ትንሽ ጫና ያለበት ሙያ ስራ ስለሆነ እንደዚህ ደግሞ በየማሉ ፈታ የሚያደርግ ሰው ሲኖር ጥሩ ነው እና ስራ ቦታ ትዘፍናለህ እንዴ አዎ ስራ ቦታ አረብሻለሁ እነሱን ለመናገር አረብሻለሁ ነው የሚባለው ምክንያቱም ያው ብዙ ጊዜ ስራ ላይ ስለመሆን የሙዚቃው ደግሞ ፋሽንም ስላለ የግዴታ ያለኝን አጋጣሚ ተጠቅሜ እዛው ነው ኤክሰርሳይዝም መታረገው መዘፍ ነው ምናምንና አረብሻለሁ ግን ችለውኛል አሁን በህይወት የለም በጣም የምንወደውን የምናደንቀውን የታምራት ደስታን ሙዚቃ ነበር የተጫወትክልና በራስ መንገድ ነው የተጫወትከው ደስ ይላል በጣም የትዝታ ሙዚቃ ነው ጤና የሚል ነገር ራሱ አለውና ያው ደግሞ አሁን ስለሚሄድ ለዛ ነው ያደርከው ማለት ነው በጣም አሪፍ አድርገን የተጫወትክልን በጣም እናመሰግናለን ሁላችን ሞዶአላ የሚውስድ አይነት ሙዚቃ ነው የቅዳሜ ቤተሰቦች መደንብ ተመችቷቸው ሲከተሉ ነበርና መሃል ላይ ራሱ ሚል ነበር እና በጣም አሪፍ ነበር ደስ ይላል ሌላ ሙዚቃ ካለስ ደግሞ እሱንስ ማና አንድ አንድ ነገሮችን ደግሞ እንጫወታለን
ማንደሽ ድረሽ ለኔ ድረሽ ለኔ ናፍቁ ይጠብቅሻን ወዳጅሻይኔ ባንቺ ምክንያት ይብቃንጂ መባከኔ ባንቺ ምክንያት ይብቃንጂ መባከኔ እንድትመለሺ በሰላም በጤና مركشنيتش اسيجش غودانا ستبكشوي مادو مادو ياياو كان مشتو نغابني يتساقايا اكالي دكك منفاسيم ترتا مشتو صلمت بكانو تزتا كفتي لنال سيسقال سكي اندى زندروم قدوني علاوكي لبين قران دقبا سقاي اندى تبلالا باسب باسب بالمو سالاقين اللات ملا سامنتو برو ورم علفة دمس الشمتفا جيزيو كنفة لبين قران دقبا سقاي اندى تبلالا باسب باسب بالمو سالاقين اللات ملا سامنتو برو ورم علفة دمس الشمتفا جيزيو كنفة مالدش مالدش نيما مالدش مالدش نيما አሁንም እየጨተልን ሙዚቃ በጣም ነው ደስ የሚለው የበረከት ድምጽ ላይ ያየሁት ነገር ሙዚቃዎቹን ሲጫወት ያባበለ ነው እና የሆነ ደስ የሚል ቃና አለው ድምጽህና አሁን በጣም ነው መሰግናለሁ እንደ ፔሽንት ነው ማለት አዎ አይደል በጣም ደስ የሚል ድምጽ ነው ያለና ምናልባት እስኪ የገጠመ ነገር ካለ ንገረን በርግጥ እንደዚህ አይነት ታክሲ ላይ አንዳንድ ቀን አለ አይደል ዘፋኝ ስቶ ማለት ድምጽ ሲኖር እንዴ የሆነ ነገር ሲሰማ ድንገት يونا تنستات زفنا لنا عندما نسوي دنقط بلو منان يهول دي منان يلالونا عند زينا نقرال لنا دمس اي باور يلو منان بوزو سو اي مسلو منان عندما دي چو كارجيس زفن كان تنو ميوتا منامن بي سامنان سون نتو دزي ايتو ميقام سون نتي نايتو منان سون ميقام متال لنا عند زينا نقروش يقات تاكسي استو بنقراش ليت شاور انا انا بركتان دي بتاكسي يدن هيدفون عرقا دمسو امي عمر مسلوات چو كبلا يزفن ሰዎች ያለቦታችሁ ነው ረዱ እና ያንተ ድምጻውን ጥሩ ነው እንዳልከው ታክሲ ውስጥ አይደለም ያው ዛሬ ደግሞ የቅዳሜ የቤተሰቦች ጋር መጣ ልጅ ጁሉታን ያሳየን ነውና በጣም ጥሩ ድምጽ ነው ያለ ደስ የሚል ድምጽ ነው ያለ አንድ ይጨመርልና እንዴ ነው ደዳችሁት ይደገም በመዋደን ጉዞ ዳገት በፍቅር መንገድ ላይ ሸጋ ሸጋ ገዳይ እንየ ተሳሳቁ ዳገት እያዩ መናፍቅ በትዝታው መንገድ በመዋደን ጉዞ ዳገት በፍቅር መንገድ ላይ ሸጋ ሸጋ ገዳይ እንየ ተሳሳቁ ዳገት እያዩ መናፍቅ በትዝታው መንገድ ይወደዳል ሸጋ ይወደዳል ልጄ ከያዘችም አትለቅ ይዛመምት በጄ ቢደከም ምናለ ለሸጋ ለሸጋ ሲቸገሩ ደራሽ ሲከፉ ማጋር ነው ሲከፉ ማጋር ነው መክሳት መመኑ መኔ ቢታወቅሽማ እየሳኩ ማለቄን ብታምኝልኝማ አልጎዳም ነበር አንቺን በማመኔ እየየው ተመካው ሰው አለ ከጎኔ ሰው አለ ከጎኔ ሀያል ሰው ፍቅሩ አገዳይ በድንገት ካደባባይ ከምባው ላይ
هيا لسو فكرة جداي مدنك كاد باباي كم باولاي هيا لسو فكرة جداي مدنك كاد باباي كم باولاي هيا لسو فكرة جداي مدنك كاد باباي كم باولاي በጣም በረከት ብዙ አይነት ሙዚቃዎችን ተጫውተክልን ወደ ትዝታውም አለ ሞቅ ወዳለውም አለ ባህላዊም አለና አንዳንድ ጊዜ አሁን የምትሰራውን ስራ ስናይ ሙዚቃ ኬክ ጀመረ ከልጅነት ነው ወይስ ደሞ ሙዚቃው ልጆኝ ነው ማለት በሙዚቃ ባይሆንም የጀመርኩት ልጆኝ ነው የጀመርኩት ከዛ በኋላ ግን ሰደኒ ነው እኔ ምሳላቁ ምናምን ባላገሩ ላይ ጓደኛ ያስመዝግቦኝ ከነገረኝ በኋላ ነው በቃ አይ ለባላገሩ ስል መጀመር አለብኝ ብዬ ከዛ በኋላ ስለዚህ በቀጣይ በምን እንጠብቅ በቀጣይ እንግዲህ እንደ እግዚአብሔር ፍቃድ አንድ ከጓደኛዬ ጋር ሰራነው ስራ አለ ከዛው እጪ ደግሞ የተለቀቀ ነው እሱ ከዛው እጪ በቲክቶክም ላይ አለን ከዛ የግል ስራም እናምን እንጀምራለን ብለን እናስባለን እንደ እግዚአብሔር ፍቃድ አይ ተመስገን ያው ምንድነው አንድ አንድ ጊዜ ያለን ነገር ራሱ ከምን ሰራቸው ስራዎች ጎን ለጎን መጠቀም መቻል ትልቅ ነገር ነው በጣም ስለዚህ ያለህን ድምጽ አውጥተህ ዛሬ ደግሞ ቀዳሚን ከሳት ስቱዲዮ መጣች ችሎታን ስላሳየን በጣም ከልብ እናመሰግናለን እኔም በጣም አመሰግናለሁ ቀዳሚ ቤተሰቦች እንዴት ነው ተመቻችሁ ለዛሬ በቀርብ ክልል ስራዎች በጣም እናመሰግናለን በተለያዩ ትልልቅ ነገሮች ደግሞ እንጠብቃለን በጣም አሪፍ ቆንጆ ድምጽ ነው ያለ በስራው በጣም ብዙ ሰዎችን ይረዳል አሁን ደግሞ በሙዚቃው ሌላ ደግሞ ገጽታ እንደምናየው ተስፋ አደርጋለን መልካም እድል እናመሰግናለን እኛም በጣም እናመሰግናለን ቀዳሚ ከሳታችን ዛሬ እንግዲህ በስቱዲዮዎች ሁሉ ተሆን አሳየን በረከት በጣም ደስ የሚል ቆይታ ነበረን ሌሎች ቀዳሚ ከሳት ፕሮግራሞች ይቀጥላሉ አብራችሁን ቆዩ